Salam, Tenex Telling, with Dedalala DCA YouTube channel, Takatatayoch, Bazario video, and was sang yhona, Liakutemika Bamaraja, Jilachukarpiano. Bazihim Maraja, Batis Ababa Katama, Apatamara to Botaoch, Italia, you yebait, yemerit, and Nay condominium, she yachoch, and Nasam Mazor, Yetagadupacho, Akavavuchin, Asauk Achuano. ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ እንዲሁም ቪዲዮውን ላይክ በማድረግ እንድትጀምሩ ስል በአክብሮት ጠይቃለሁ። በመዲናችን አዲስ አበባ የቤት የመሬትና የኮንዶሚኒየም ሽያጭ እና ስም ዝውውር የታገዱባቸውን አካባቢዎች የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ለህብረተሰቡ አሳውቋል። በተለያዩ ሰፈር የሚገኙ ይዞታዎች የኮንዶሚኒየም ቤቶች እና ሌላ ይዞታዎች ጨምሮ የስም ዝውውር እስከ ጳግሜ ድረስ መታገዱ ተገልጿል። ከእነዚህም አካባቢዎች መካከል በአራዳ ክፍለ ከተማ ሃግቤስ አካባቢ ጅናት ራስ አምሩ እና አጋዚ ሰፈር አካባቢዎች ታገደዋል። በካ ክፍለ ከተማ ኪዳነ ምህረት ሰፈር ዞን 3 ሲግናል እና ሲግናል አፓርትማንና ቡና ቦርድ አካባቢዎች ታገደዋል። በኮልፌ ቀራኒዮ ክፍለ ከተማ አርሴማ ሰፈር አየር ጤና ለማነጋጋው ሰፈር እፎይታ መሰናዱ ትምህርት ቤት አካባቢና ሞቢል አካባቢ ታገደዋል። በልደታ ክፍለ ከተማ ማዕድም ሚኒስትር ድልገበያና ሰባራ ድልድይ አካባቢ እንዲሁ ታገደዋል። በአዲስ ከተማ ክፍለ ከተማ ቃጤ ሰፈር እና ድላችን ኮንዶሚኒየም እንዲሁ ታግዷል። በነፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር ላፍቶ መድኃኔዓለም 54 ማዞሪያ አካባቢ እንዲሁም ላፍቶ አንድ ኮንዶሚኒየም ታግዷል። በቦሌ ክፍለ ከተማ ጅማ ህንጻ 24 ቀበሌ ወሃለማት አካባቢ እና እንዲሁም ሌላ ሰፈሮችም ታግደዋል። በአቃቂ ቃሊቲ ክፍለ ከተማ ቀጠና 2 ላይ ሰፈራ ሰላም ጭማድ ስላሴ ሰልጤ ማርያም መኮድ ጃቴ ኪዳነ ምረትና ሌሎችም አካባቢዎች ታግደዋል። እነዚህ ከላይ የተጠቀስኳቸው አካባቢዎች የተለያዩ የመሬት የቤትና የኮንዶሚኒየም ቤቶች ስም ዝውውር እስከ ጳግሜ 5 ድረስ እንደታገደ የወጣው መረጃ ያሳያል። ለዛሬ ይዤላችሁ የመጣሁት ኢንፎርሜሽን ይህን ይመስላል። ይህን ኢንፎርሜሽን ጠቃሚ ነው ብለው ካሰቡ ቪዲዮውን ላይክ ማድረግ አትዘንጉ። እንዲሁም ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ እና የደውል ምልክቷን በመጫን ቤተሰብ እንዲሆኑ ስል በአክብሮት ጠይቃለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸርን ሰንብት።